ጥሩ ስትራይከር የለንም ግን በጣም አሪፍ ሲዝን ነበር we get to watch kevin de bruyne maximum ability ን ያሳየ በጣም he is amazing he has been amazing the whole season ዛሬ ደግሞ ከሱ ብዙ ነገር እንጠብቃለን እኔ አራት ባዶ ምናሸንፍ ይመስለኛል እሺ ፕሪዲክት አርግ ጫወታው ያው ሲቲ ያሸንፋል ያው እኛ ሻምፒዮን እንደምንሆን እርግጠኛ ነኝ ስለዚህ እንት እናሸንፋል ከሶስት ጎል በላይ ሲቲ ያገባል ምን ተሰማሽ በጣም ደስ ብሎኛል ጫወታውን ገምቺ ስለስንት ያልቃል ጫወታው 4-0 4-0 አዎ በያስማለ ከሲቲ የትኛውን ተጫዋች ነው የምትወጂ ጂሰስ ጂሰስ አግብቶ እንዴት ነው እስቲ ሴሌብሬት የሚያደርገው አሳይ እንደዚህ እስካሁን የርንበት በጣም አሪፍ ነበር ሲዝኑ የዚህ አመት ምርጡ ወጣትም ቢሆን በዋና ተጫዋቾች ዴብሮይንም ፌልፎደንም ከኛ ነው የተመረጡት ይሄ ጥሩ ሲዝን እንዳሳለፈ ማሳያ ይሆናል ስለዚህ ዛሬም ያው ያንን ሲዝን በጥሩ ነገር እንጨርሷለን ብዬ ገምታለሁ ያው እንደምገምተው በዚህ ጨዋታ ከታክቲካል ነገሮች በላይ የሜንታሊቲ ወይም ሳይኮሎጂካል ፋክተሮች ይታያሉ ብዬ ገምታለሁ ይሄም ደግሞ በመክንያት የመጨረሻው የዛሬ ማሸነፍ ብቻ ስለሆነ ግዴታችን ያ ደግሞ ትንሽ ፋክተር ሊኖረው ይችላል ግን በተለየ ረሃብ በተለየ ፍላጎት በተለየ ኢንቴንሲቲ እንደምንጮት እርግጠኛ ስለሞን ቀድመን ካገባን ጨዋታው በሰፊ ውጤት የሚያልቅ ጨዋታ ይመስለኛል ስለዚህ ሻምፒዮን እንሆናለን በተከከለ በቃ አንፕሪዲክተብል ነበር የዘንድሮ በቃ ሊቨርፑልም ቼልሲም ማጠናክሮ ነበር የመጣው ቲሙ ሲቲ ቻንስ የነበረው አይመስልም እንዳጀማመሩ እኮ አዎ ግን ያው እንደውል ግዜው አንደኝነት ጀምረናል አሪ ተጨንቀን ነው እናሸነው በጣም እርግጠኛ ነኝ ለምን አልክ እንደዛ ጄራርድና ማነው ኮቲኒዮ አይ ቲንክ ምንድነው የሚሉ ይመስለኛል የሆነ ሮል የሚኖራቸው ይመስለኛል ለዛሬው ጨዋታ ላይ ስንት ለስንት ትገምታለህ 2-1 ኤልያስ ወርቆ ባላለው የማንሲቲ ሄድ ጄነራል ሰክረታሪ ነኝ እንግዲህ ማንሲቲ እንግዲህ ዋና ፍቅራችን ስሜታችን ነው አሁንም እንግዲህ ጨዋታውን እየጠበቀ ነው በጎጎት ሬዲ አርገን ዝግጁ አው እግር ኳስ አይታወቅም ያው እግር ኳስ አይታወቅም ብለን ግን ያሉት ነገሮች ደግሞ አንከዳቸው አሁን ሲቲ ጥሩ አቋም ላይ ነው ያለው ተከላካዮቹ ደግሞ ችግር የነበረብን ተከላካዮቹ ነው እሱ ጽድት ብሏል ስለዚህኛ በጊዜ ጎሎችን አስቆጥረን አራት ለባዶ በግጠኝነት እናሸንፋለን ወይ ከዛ በላይ ነው በየኤክስፔክት ማረጋው በጊዜ እንገለዋለን we have to ደግሞ ምንም ማማራጭ የለንም Get out!
City!
አያው